ብዬ ስለ አዋርያ ስለ ለጌታ ነቢይ እግዚአብሔር ስለጠበቀው ቤቱን ስለጠበቀው በሄደበት ቦታ ሁሉ ስለ እሱ እግዚአብሔር ስለምዋጋ እግዚአብሔር አለው ስለምል ከጎኑ እሱ ስለሚቆም የተናገረውን ከአፉ የወጣው ቃል መሬት ላይ ጠብ ስለማይል እግዚአብሔርን አመሰግናለሁ። ጌታን አመስግኑላት። በጣም የሚገርመው ከአፉ የወጣው ቃል መሬት ጠብ ስለማይል አምና ይዛ ሄደች ሆነላት። ዛሬ ያመነ ሰው አለ? እነሆ ዛሬ ያንተ ተራ ነው። እሺ ምንድን ይሆነል ስምሽን? ከዚህ በመቀጠል ስሜ ወርቅነሽ ሎታ ይባላለሁ። በመስከረም 30 ከካናዳ ማንስ ወደዚህ ሲመጣ እዚህ መጥቼ ነበር። ሲመጣ በብዙ እንባ መጣሁት። ሲመጣ ምንድነው በብዙ በችግርና በብዙ መከራ ነው ወልጄ በብዙ መከራ ያስተምሬ በብዙ መከራ አድጌ አሳድጌ በብዙ መከራ ከዩኒቨርሲቲ መጥቶ ምን አላት እቺ ምን አላት እቺ ምን አላት ያሉ በሬ ስታረድ እቺ አሁን ማን ልበላት የተባለ አስመርቄ አስወጥቼ ስራ ጠፋ። ከሱ ጋር ላይ የተመረቀ ልጆች ሁሉ 15000 ብር ከፍሎ ጉቦ ያስበሉ ስራ ይዞ አለቁ። አይዞ አንተ እኔ ነቢ ቤት ሄዳለሁ ያለ ምንም 10 ሳንቲም ስራ ተገባለ ብዬ እዚህ ቤት መጣሁ። በእግዚአብሔር መልካም ነው። እህታችን እያለች ያለችው ከሱ ጋር የተመረቁት ልጆች ሁሉ ስራ ያዙ። ሌላውን እንተውና ከሱ ጋር የተመረቁ ስራ ያዙ። እዚህ መጣው ቃል አስወጣው። ከዛ በኋላስ? አንዱም ከሱ እጅ ነው መሰለኝ አንዱን ሲወዝ እቺ ተነጠለች ስትበጠስ ከኋላ በኋላ ትቀየር ያለሽ አለ። ተሰማለህ አልኩት። እኔ ዳስፖራ የሚሄድበት በእግሬ አልችልም በሷ ገንዘብ ነው እቺን ወሰርኩት። ስታይ ስል ከኪሱ አውጥቶ እንጂ በቃ ብሎ ወሰደ። ወሰርኩኝ በኢየሱስ ክርስቶስ ማርኩና ይጀርኩት። እንዴ ሲያይ ለካ መክፈቻ ቁልፍ የለ በኢየሱስ ክርስቶስ ወንደርፉል ከፈተ የልጅንም ስራ በራልኩና ወደ ቤት ይዤ ሲሄድ ልጄ ቤት ላይ ቁጭ ብሏል። ነቢይ እስራኤል ቃል አወጣልሽ አለ። ከአፉ እነን ብቻ አግኝቶ ይወጣልሽ አላለም፣ ግን ቁልፉን በእምነት ከሱ ላይ ተቀብ እንካ አንተ ሞገስ በእጅ ተቀበል ቁልፉን ክፈት በስራ በሬን ይከፈትልሃል። ሃሌሉያ ክብር ሃሌሉያ ሃሌሉያ አሜን። የስራ በር በዚህ ትከፍታለህ፣ የምትገባበት የቢሮ ቁልፍን በዚህ ትከፍታለህ አልኩት። ከዚህ ቤት የወሰድኩት ቁልፍ እሺ አሜን ብሎ ወሰደ። በመስከረም 30 ወሰደ። በጥቅምት 29 ላይ ይታያችሁ፣ በጥቅምት 29 ላይ እስከዚያ ግን ምንድነው የሆነው? በቃ ስራ የለም አለ። ባለቤቴም ያው ብዙ ስራ ስለማይችል ደካማ ስለሆነ ከስራ ላይ አድሮ መጥቶም ይናደዳል። በማለ ሊያርፍ ልጄ አሁን ስራ አልያዘም እንዴት ሊሆን መጥቶ ያለቅሳል። የሱ ጭንቀት አይቶ ልጄ ደግሞ እኔ ቀን ስራም ቢሆን በቃ ይሰራለሁ፣ ድንጋይም ቢሆን ይሸከማለሁ፣ አባዬ እየተጨነቀ ነው ይላል። አትሸከምም ስል እዚህ ፈረንጆች ቤት ሄጄ በቃ ገባለሁ አለ። እዛም ሄዶም ብዙ ብዙ ትልቅ እንትን ትምህርት ነው የእግዚአብሔር ሴት ባንክ አካውንቲንግ። ከዛ በኋላ የት ነው ስራ እንዴት ሆኖ ስራ የእግዚአብሔር መንፈስ በዚህ በኩል አልፎ እንዴት ከፈተለት? የት ነው የተቀጠረው? አዎ አሁን ቋጫር 40 ምንድን ነው አይደለም ከእርጋ ጫፌ እንደማን ነው ተናገረ። አሁን ሄጄ በቃ ገባለሁ አለ። እዛም ሄዶ ይቀጠራለሁ አለ። ከዛ የዛም እዝም እንደዛ ሲሆን እንዴት በቃ አንተ ዝም ብለህ አትጨነቅ ዝም ብለህ ቁጭ በል ስል ዝም ብሎ ቁጭ አለና ይሄን ቁልፍ ይዤ እሱ ዶክመንት የምበተንበት ሲሄድ የእስራኤል አምላክ እስራኤል በእምነት ነው ይሄን ቁልፍ ለኛ የሰጠው ክፈትል ሲሄድ ክፈት ይላለሁ ሲመጣ ከከፍተል ያል ይላለሁ። አሁን በጥቅምት 29 ሐሙስ ለታ ተደወለለት። በቃ ተደውሎ ተከፈተልኝ እኮ እያለ እየጨፈረ መጣ። የዛሬ ሳምንት ስመጣ እሱ የለም ወይኔ የለም ስል የለም እያሉ እኚህ ትልቅ ሰውዬው ሲናገሩ ወይኔ አሁን ምን ሆነ እንዴት ሆነ እያልኩኝ እሱ በሱ ፊት ለመመሰከር ፈልጌ ነው። የእግዚአብሔር ሰው ሳምንት ስላልነበረ ነው። የእግዚአብሔር ሰው ሳምንት ስላልነበረ እሱ ባለቀን እመሰክራለሁ ብለሽ ነው? እመሰክራለሁ ብዬ ዛሬ ደግሞ ያው ቁልፍን ለማሳየት ዛሬ አሁን ወደዛ በኩል የሚሄድበት ተመድቧል። እንግዲህ የሚመደብደበት ቦታ ከኔ እስከዛሬ ተለይቶ አያውቅም። የሚመደብደበት ቦታ ሀገር ነው። እስከዛሬ እየሰራለት ያደረገለት ጌታ ይሄን ጌታ ምን ትይዋለሽ? ጌታ ኢየሱስ ስሙ ለዘላለም ይባረክ። አክብሩላት ስለ እህታችን እግዚአብሔርን። እግዚአብሔር ይባረክ። እንኳን ተከፈተልሽ። ኢየሱስ ክርስቶስ ይባረክ። እድሜ ይባረክ። ቤተሰብ ይባረክ።
ተዳሪ ይባረክ ባለቤቴ ትባረክ ልጆቹ ይባረኩ በሚትየድበት በሚትመጣበት መንገድ እግዚአብሔር አምላክ ሙሴ ከሞቴ በኋላ ኢያሱ እናንተን አንተን እኔ አስወርሻለሁ የምትረግጥበት ቦታ ሁሉ ላንተ አሳልፎ ይስጥ ያለው አምላክ የምትረግጥበት ቦታ ሁሉ አሜን ጉባኤ አሜን ብሎ ይተባበል አሜን አሜን እግዚአብሔር አሜን አሜን ደስ ያለው ሰው ለጌታ ክብር ኢየሱስ ያድና ጌታ መልካም ነው ቆይ ነው ልጅ ልጅሽ ቆይ ተከተረ መጥቶሽ ነው እንዴ ልጅሽ እኔ ደሞዝ ማውቅ ፈልጋለሁ በዚህ ነው እንዴ በየቃል አውጣለሁ እግዚአብሔር ቀድሞ ይሄድ ክፉ አገኘው ያው መቼን ትምህርት ተምሮ የጨረሰ ልጅ ነው ለሷ አሁንም ትንሽ ልጅ ነው ከኔ ተለይቶ አያቅም ያለች ነውና እኔ ቃል አውጣለሁ ወይ እንደ ነው ብቻ ከሚሄድ ሽወቱ መልካም ይሁን ጌታ ከሱ ጋር ይሄድ በኢየሱስ ስም